አበሻ ባንድ አበሻ አበሻ መጀመሪያው ድግዚያችሁን ሰውታችሁ ስለመጣችሁ እግዚአብሔር ያክብራችሁ እንኳን ደህና መጣችሁ እግዚአብሔር ያክብራችሁ እንኳን ደህና መጣችሁ ሳምንቱ እንዴት ነበር ምን አዲስ ነገር አለ ስንል ግን በተለይ መገናኛ ብዙሃን ላይ የዶክተር አብይ ቤተሰብ ቀዳማይት መቤት ዝናሽና ዶክተር አብይ በጋራ የሚያሳድጉት ሚሊዮን የተባለ ጻን ከሚሊዮኖች ማል ተመርጦ ቤተ መንግስት ምገብቷል ይሄ በራሱ በጣም ያስመሰግናል አይደል እንዴ ለሚሊዮን ባካጅ ያ ያገር ውስጥ ጉዲፈቻን ለማበረታታት ነው ወደ ውጭ ሲሄዱ ብዙ የሚያጡት ነገር አለ አይደል ልጆቻችን ስለዚህ ሁላችንም ይሄን አሪያነት በመውሰድ ልጆችን የጉዲፈቻ ልጆችን እንድናሳድግ በዚህ አጋጣሚ ባክብሮት እጠይቃለሁ አሳድግ በርጋችን ላይ ቀዳማይት እመቤት ዝናሽ ፍርድ ቤት ሄደው ውክልና ሲቀበሉ ፍርድ ቤት በር ላይ ኮሜዲያን ደረጀ ኃይሌና ኮሜዲያን ነጻነት ቆመው ነበር ፎቶ ደርሶኛል አሳያችሁ አይደል እሱ ብቻ አይደለም በሚቀጥለውም ቀን ቤተ መንግስት አጥር ስራ አንድ ጻድ ልጅ ወድቆ ተገኝቷል ማደግ ይፈልጋል ቤተ መንግስት ውስጥ እሱም ፎቶ ያው ተነስተ ደርሶኛል አሳያችሁ አህ ይሄን ወርጆ አለ በቃ ላኛም ንግባ እንጂ ነው በሳለፈው ሳምንት ሌላው ምናልባት አነጋጋሪው ነገር የቢራ ማስተዋቂያዎች ወይም ደግሞ የአልኮል ማስተዋቂያዎች መከልከሉ ነው አይደል በመገናኛ ብዙሃን እንዴት አገኛችሁት ሱንክ ስማማላችሁ እንዲህ አይነት ህጎች ትውልድ የሚያነጹ ከሆነ ምንም ችግር የለም ግን በሚገርም ሁኔታ ቪዲዮ ቤቶች ፖስተራቸውን አስተካክለዋል አዳዲስ ፖስተሮች እየወጡ ነው ቪዲዮ ቤት በር ላይ ላሳያችሁ አንድ ፎቶ ቪዲዮ ማስተዋወቂያ እናሳያለን በቴሌቪዥንና በመገናኛ ብዙሃን የቢራ ማስተዋወቂያ ስለተከለከለ ኮሜዲያን ቤቲ ዋኖስ እኔ ቤት ለቤት ቀጠሩኝ እንጂ ቢራ ፋብሪካዎች እንዲህ ማስተዋወቂያቸውን ልሰራ ዝግጁ ነኝ ብላለች ቤቲ ዋኖስ ይሄ ራሱ ቤቲ ዋኖስ ለቤቲ ዋኖስ ለቤት ወድጃለሁ በተከታይነት ዛሬ ምን እንዳለን ነገር ወይስ ሳይን ነገር ምን ነገር በሚገርም ሁኔታ እንግዲህ ለበርካታ አመታት በኢትዮጵያ ቴሌቪዥን ዱብ ዱብ በማልስባል ብዙዎችን ስፖርት ሲያሰሩ ይታወቃሉ ስፖርት መስራት ምን ያህል ጥቅም አለው በሳቸው ውስጥ ነው ያየሁት 87 አመታቸው ነው አሁንም ጥሩ ናቸው ግርማ ቸሩ የሰይፉ ቤቢስ እንግዳ ናቸው ግርማ ቸሩ ሌላው ምናልባት በጣም በሚገርም ሁኔታ ልክ እንደ ግርማ ቸሩ ሁሉ በኢትዮጵያ ሙዚቃ ኢንዱስትሪ ከሮሃ ባንድ ጋር በመሆን ሳክስ በመጫወት ብዙ ዘፈኖችን በማጀብ ይታወቃል ሳክስፎኒስት ስምኦን በሚያሳዝን ሁኔታ ግን የመኖሪያ ቦታውን እንዲያጣ ተደርጎ ችግሩ ስላለ ወደ ዘመዶቹ ሰብሰብ ብለው የፊታችን ቅዳሜ በሸበሌ ሆቴል ልዩ የሙዚቃ ኮንሰርት ሊያደርጉለት ነው ለዚህ ሳክስፎኒስት ስለዚህ ሳክስፎኒስት ስምኦን የቀድሞ የሮሃ ባንድ ሳክስፎኒስት እንግዳዬ ነው ለሱም አቀባበል ያስፈልጋል ከተከታዩ አበሻ ባንድ መሸጋገሪያ በኋላ ወደ እንግዶች ያልፋለሁ አበሻ እንዴት ነው አበሻ ለሞንድ ፋሽን ቦሌ መድኃኒዓለም ማፊ ሞል ቁጥር 2 ዘፍመሽ ግራንድ ሞል ቁጥር 3 ቴዎድሮስ አደባባይ ኤሊያና ሞል ለሞንድ ፋሽን